ከእግዚአብሔር አብ ከመድኃኒታችንም ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ለእናንተ ይሁን። የምጽአቱ አዋጅ ነጋሪ፣ የዚህ ሳምንት አቅጣጫ አስቀያሪ የማንቂያ መረጃ ሰዓቱን ጠብቆ እነሆኝ ወደ እናንተ መጥቷል። እንደምን ከረማችሁ የተወደዳችሁ ተመልካቾቻችንና አድማጮቻችን? እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጠዋል። ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 20 እውነተኛውን የዘላለም ርስታችንን ይነግረናል። ይመጣል ተብሎ የተነገረለት መድኃኒት ኢየሱስ ክርስቶስ ይመጣል፣ አይቀርም። ለእኛ ሲመጣልንና ታላቅ ደስታና እረፍት ሲያስገኝልን፣ ለሰይጣን ደግሞ ይመጣበታልና ቀኑም እንደደረሰ አውቆ እንዴት ዓለም በሰላም ትኖራለች ብሎ መበጥበጡን ቀጥሏል። ምንም ይሁን ምንም ሙሽራውን የሚያስቀረው አንዳች ነገር የለም። እምር ድምቅ ብለን የምድር ሙሽሮችን የማጀብ ልምድ እንዳለን ሁሉ በአሮጌ ልብስ የመቀበል ወግ አይኑረን፣ ስርዓቱም አይደለምና ክብሩን የሚመጥን መጎናጸፊያ ደርበን እንቀበለው ነው በአብዛኛው መልእክታችን የሚያጠነጥነው። ብዙሃኑ ጋር አለመዘጋጀቱ የሚያሳብቅበት በጓዳና በመንደር የሚለብሰውን ልብስ እንደታጠቀ የነገሥታቱ ንጉሥ የጌቶቹን ጌታ የአማልክቱን አምላክ ልቀበለው ሲሉ ኧረ ልከኛ አይደለም አይመጥነውምና አስተካክሉ ለማለትም ነው የማንቂያ ማዕድ በየጊዜው ማሰናዳታችን። ለባርነት ሳይሆን ለአርነት የተጠራችሁ ቅዱሳን፣ እናንተ ጋር የሰርግ ቤቱን ጨዋታ እንዴት ተያይዛችሁታል? በላይ ያለውን እንድናስብ ተጠርተናልና ይልቁን አሁን ቤተ ክርስቲያን ልትተላለፈው የማትችለው ዳርቻዋ ጋር ልትደርስ ጥቂት ስለቀራት መዘናጋቱ ይብቃን። የጌታም ሥራ ደግሞ እንደዚሁ ይብዛልን። እንንቃ፣ እናነቃቃ ለማለት ዓለማችንን ከሞሉት ምልክቶች እንደተለመደው ለዛሬም ጥቂት መረጃዎችን ሰብስበን መጥተናል፣ ወደ እናንተ አቀርበዋለሁ። ብስራት ታደሰ ነኝ። ቀዳሚው የአሜሪካው ፕሬዚዳንት ጆ ባይደን አሜሪካ የአዲሱ ዓለም ሥርዓት ወይም ኒው ወርልድ ኦርደርን መሪ መሆን አለባት ሲሉ መናገራቸውን ላይፍ ሳይት ኒውስ የዘገበውን እንደዚህ እናቀርበዋለን። ወደዛ እንሂድ። ጆ ባይደን ይህንን የተናገሩት በየሶስት ወር በሚደረግ የቢዝነስ የክብ ጠረጴዛ ስብሰባ ላይ ሲሆን በአሁኑ ጊዜ በዓለም ላይ ካሉ ክስተቶች አንጻር በዓለም ኢኮኖሚ ውስጥ አንዳንድ የጎሉ ለውጦችን ለማድረግ ጠቃሚ ዕድሎችን ፈጥረዋል በማለት መናገራቸው ተገልጿል። ከከፍተኛ ወታደራዊ ሰዎች አንዱ ከ1900 እስከ 1946 ባለው ጊዜ ውስጥ 60 ሚሊዮን ሰዎች እንደሞቱ ነግሮኛል። ከዚያን ጊዜ ጀምሮ የሊበራል የዓለም ሥርዓትን መስርተናል። ነገሮች የሚለወጡበት ጊዜ አሁን ነው። እኛ እየሄድን ነው። አዲስ የዓለም ሥርዓትም እየመጣ ነው። እኛ እሱን መምራት አለብን። የተቀረውን ነፃ ዓለም አንድ ማድረግ አለብን በማለት መናገራቸው ተዘግበዋል። አዲሱ የዓለም ሥርዓት ወይንም ኒው ወርልድ ኦርደር የምድር ሕዝቦች በአንድ በዓለም አቀፍ አገዛዝ ስር እንዲመሩ የሚያደርግ ዓለም አቀፍ ሥርዓት ለመመስረት የሚደረግ ምስጢራዊ እንቅስቃሴ አለ የሚል ንድፈ ሐሳብ ሲሆን በዓለም ዙሪያ የሚከሰቱ ክንውኖችን ከዚህ ጋር በማያያዝ የሚተነትን ነው። መረጃውን ያደረሰን ወንድማችን አስረስ አበራ ነው። እኛም ስለ አዲሱ የዓለም ሥርዓት ወይም ኒው ወርልድ ኦርደር ከአሁን በፊት መዘገባችን ይታወቃል። ይህም ምን ያክል ነገሮች እየፈጠኑ እየሄዱ እንደሆነና የሐሰተኛው ክርስቶስ መንገድ ጥርጊያው እየተሰራ መሆኑን ስናይ፣ ለእኛ ግን ልባችንን በመንገዳችንና ጥሪያችን ላይ ብቻ እንድናተኩር እንድናደርግ ይጠቁመናል። ወደ ቀጣዩ ዜናችን ስናቀና በሩሲያና በዩክሬን እየተባባሰ የመጣው ጦርነት በአውሮፓውያን ላይ ያሳደረው ፍርሃት በእጅጉ ማስጋቱም ቀጥሏል። እንደዚህ እንመለከተዋለን። ጦርነቱ ወደ ሌሎች የአውሮፓ ሀገራት ሊስፋፋ ይችላል የሚል ስጋት ያደረባቸው ሊመጣ ይችላል ብለው ለሚፈሩት የከፋ ጊዜ ከወዲሁ እየተዘጋጁ ነው። አንድ ወር ያለፈው የሩሲያ ዩክሬን ጦርነት ሕይወት እያጠፋ በርካቶችንም እያፈናቀለ ልዩ ልዩ መሠረተ ልማቶችንም እያወደመ ቀጥለዋል። ከ10 ሚሊዮን ሕዝብ በላይ ያፈናቀለውና ከ3.5 ሚሊዮን በላይ የዩክሬን ዜጎችን ከሀገራቸው ያሰደደው ጦርነት በተለያዩ ዓለማት ያስከተለው ተጽዕኖም ቀላል አይደለም።
ጦርነቱ በተለያዩ ሀገራት የነዳጅና የምግብ ዋጋ ንረት የአንዳንድ ሸቀጦችንም እጥረትንም አስከትሏል። በቀጥታም ይሁን በተዘዋዋሪ መንገድ ተጽዕኖው እየጠነከረ በመሄድ ላይ ያለው የዩክሬን ጦርነት በአውሮፓም ስጋቱ እንዲጨምር እያደረገ ነው። በጀርመን ሕዝቡ በፍርሃት ውስጥ የመሆኑ ምልክትም እየታየ ነው። ጭንቀቱ የበረታበት ወደፊት ሊደርስ ይችላል ብሎ ለሚያሰጋው አደጋ ዝግጅት እስከ ማድረግ ደርሷል። ለወትሮ እንደ ልብ ይገኙ የነበሩ የምግብ አቅርቦቶች ከምግብ መደብሮች መደርደሪያዎች መጥፋት ከጀመሩም ሳምንት አልፈዋል። ሰው ለረጅም ጊዜ ሳይበላሹ ሊቆዩ የሚችሉ የምግብ አይነቶችን ማከማቸትም የያዘ ይመስላል። ይህ ኮቪድ-19 ጀርመን በገባበት ወቅት የታየ ክስተት ነበር። አሁን ደግሞ በተለይ የምግብ ዘይት የውሃ ሽታ የሆነም ይመስላል። በሀገራችን ኢትዮጵያም የተከሰተው እውነታ ይሄው ነው። ምንጫችን ከዶቼ ቬሌ ነው። አዎ፣ የዓለም በዚህ ሁሉ ምስቅልቅሎች መካከል መሆኗ ሐሳዊው መሲ ብቅ በማለት ጊዜያዊ መረጋጋት ያሰፍናል ተብሎ ይጠበቃል። ለአብነትም ያክል ከዚህ በፊት ዘግበን የነበረውን ለትውስታ እናቀርብላችሁ። ዘ ኒው ወርልድ ኦርደር NWO የአንድ ዓለም አራማጆች መጠሪያ ሲሆን ዓለም በሙሉ አንድ መንግሥት፣ አንድ ገንዘብ ሊሆን የማይመስል ግን የሚሆን አንድ ሃይማኖትንም ጨምሮ በአምባገነናዊ መልኩ ጠቅልሎ የመግዛት ሥርዓት ነው። ታዲያ አቀንቃኞቹና ቶሎናልን ባዮች ቱጃሮቹም መንገድ እየጠራረጉለት እንቅልፍ አጥተዋል። በእርግጥ ሐሰተኛው ክርስቶስ የሚያጓጓ ለመሰለውና በአዲስ ዓለም ሥርዓት ምን ይመጣ ይሆን ብሎ ለሚናፍቀው የእግዚአብሔር ቃል ቀድሞታል፣ ግልጥ አድርጎም ነግሮናል። ቤተ ክርስቲያን ይህችን ዓለም ስትለቅ እኔ ብቻ ብሎ ለሚመጣው አምላክ ተብየው ዛሬ ብን ብለው እየጎዘጉዙለት ያለው ነገ ከዘላለም ሰዓት አያስመልጣቸውም። የአሁኑ አንገብጋቢ ወሬም ይኸው የአንድ ዓለም የጨለማው ሥልጣን እንቅልፍ ያጣበት አባዜ ከሀገራችን ኢትዮጵያ ጋር መነካካቱና በግልጽ ቢሮ ተከፍቶለት በቅጡ ፎርም ተሞልቶ አባል የሚኮንበት ሥራው ደርቷል። የነ ኒው ወርልድ ኦርደሮች ዓላማቸውም ሃይማኖትን ጠቅላላ ድራሹን አጥፍተው አንድ ሃይማኖት አገራችን ውስጥ በማጥለቅለቅ ከሌላው ዓለማት ጋር ሊሰፏት መርፊያቸውን ይዘው ከዘለቁ ሰነባበቱ። ከፍተኛ የሆነው የገንዘብ ጡንቻቸው ድሃውን ወጣት ልቡን ለማግኘት እጅግ ቀላል ያደርገዋል። የነገውን ባለጠግነቱን እያማለሉ ህልመኛ የሚያደርጉትና በጥበባቸው እየሸነገሉት ወደ እርድ ክፍል ሰተት እያለ የሚነጉደውን ቤት ይቁጠረው እና ኑ ወደ ሰይጣን የሚለው ጥሪ ሲጎላ፣ ለክርስቶስ ሙሽሪት ግን የተጋፈጣት ተግዳሮቷ ነው። እነዚሁ አንድ ዓለሞች ሌላው የከፋ ተግባራቸው የደም ግብር ፈላጊ መሆኑ ነው። ያውም ግራና ቀኙን የማያውቁ የሕፃናትን። እነ ሰው ጤፎች እነሱ ይበልጽጉ እንጂ የሰውን አንገት እንደ ቅጠል ለመቀንጠስ ጉዳያቸውም አይደል። ለመሆኑ የአፋልጉኙ ጋጋታ ልጆች የት እየሄዱ ነው? ጠፉ የሚባሉ ወሬዎች በዘመናችን የበዙት ማን እየወሰዳቸው ነው? ለምንስ ይጮኻል? ይሄ ከቅርብ ዓመታት ወዲህ ድንገት ብድግ እያሉ የሚሊየነርነቱን ስም እንደ ፎጣ ላያቸው ላይ ጣል ለሚያደርጓት እንደው ዝም ብሎ ሲሆን ጠርጥር ነው ነገሩ። የምትከታተሉት የምፅዓቱ አዋጅ ነጋሪ ሳምንታዊውን ይችን ምድር መልቀቂያችን አካባቢ ያሉትን እውነታዎች እያወሳን ለምንገባባት አዲሱ አገራችን ማንቂያ ወሬዎችን ነው። አሁንም እንቀጥላለን። እግዚአብሔር በአንድም በሌላ ይናገራል። በተለይም ደግሞ በመጨረሻው ዘመን ዙሪያ ከሚያስተምሩ መምህራን መካከል ግሪካዊው የኦርቶዶክስ መምህር አባ ስትሪዲዮን ባይሌ አንዱና ዋነኛው ናቸው። ምን አሉ? እናየዋለን። In the Sundays preceding Lent, the church calendar presents to us images of God's mercy, love, and forgiveness, the parable of the prodigal son, and then immediately following this, the last judgment. We're being reminded that God's mercy, his compassion, precedes judgment. በህንድ በሶሪያ ኦርቶዶክስ አማኞች ዘንድ በስፋት ይታወቃሉ። እግዚአብሔር በእኛ አባት እየተናገረ ነውና ጆሮ ያለው ይስማ። እኛ አባት በተለይም ደግሞ በዩቲዩብ ቻናላቸው ስለ መጨረሻው ዘመን ሰፊ ትምህርት በመስጠት ብዙ ሰዎችን በማስተማር ይታወቃሉ።
በመጨረሻው ዘመን ዙሪያም በርከት ያሉ መጻሕፍትን ማበረከታቸውም ታውቋል። ዛሬ ልናቀርብላችሁ የወደድነው ስለ መጨረሻው ዘመን ማስጠንቀቂያ እየተናገሩትን ይሆናል። እንዲህ አሉ፣ ጊዜው ተጠናቆ ወደ መገባደጃው ጠርዝ ተጠግተናል። የመጨረሻው ደቂቃና ፍጻሜ ላይም ደርሰናል። ራሳችንን ዕለት ዕለት በቅዱስ ኑሮ ልንኖርና ልንዘጋጅ ግድ ነው። ብዙ ሰዎች በመጠጥ ሱስና በአደንዛዥ እጽ ሱስ ተጠምደው የወሲብ ባሪያዎች በመሆን ከእግዚአብሔር ርቀው እየነጎዱ ይገኛሉ። ይህ የምሕረት ዘመን ነው። ሳይመሽ በጊዜ ከእግዚአብሔር ቁጣና ከአስፈሪው ፍርድ ያመልጡ ዘንድ ይገባል በማለት መልእክታቸውን አስተላልፈዋል። ምንጫችን ከሣድስ ሚዲያ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰን መተናል። የምትከታተሉት የምፅዓቱ አዋጅ ነጋሪ የማንቂያ መረጃችንን ነው። እንንቃ፣ እናነቃቃ፣ አጠንክረን የምንናገረው መልእክታችን ነው። ጌታ በወደደው በኩል ድምፁን ያሰማል። የማንንም መጥፋት የማይፈልግ መሐሪ ነውና ዓይንን መግለጫ መልእክቱን ማስጠንቀቁን ዛሬም አልነፈገንም። ምስጋና ለእግዚአብሔር ይሁን። በጋዜጠኛ መሳይ አለማየሁ በኩልም የሚለን አለ። አሁንም ጆሮ ያለው ያድምጥ፣ ልብ ያለው ይዘጋጅ። ተከታትለ ነው እንመለሳለን። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ በዚህ መልኩ ለመምጣት ያሰብኩበት ትልቁ ነገር እንግዲህ በጣም ብዙ ጊዜ እግዚአብሔር በተለያዩ ጊዜያቶች የተለያዩ ህልሞችን አሳይቶኝ እነዚያ ህልሞች አንዳንዶቹ ምናልባትም ደግሞ አብዛኞቹ እውን ሆነው ስላየኋቸው ይሄ ጥፋት ከመፈጸሙ በፊት ወይም ደግሞ ይሄ ነገር እውን ሆኖ ከማየቴ በፊት ምናልባት የሚገባኝ ድርሻ ይህ ከሆነ ይህንን ላናገር ስላለብኝ የድርሻዬን ለመወጣት ያህል ያደረግኩት እንደሆነ ታሳቢ በማድረግ ስለ ህልሙ መናገር እወዳለሁ። በህልሜ ነው የማየው። ምናልባትም ከአንድ 10 ቀን በፊት ይመስለኛል። ከሌሊቱ በ9 ሰዓት አካባቢ ነው። በጣም ብዙ የኢትዮጵያ አገልጋዮች በአንድ ትልቅ አዳራሽ ውስጥ ተሰብስበው ነው የማያቸው። ከተሰብሳቢዎች ውስጥ አንድ በጣም የሚታወቅ የአንድ ቤተ እምነት መሪ የሆነ ሰው ያንን ስብሰባ ቆሞ ሲመራ አየዋለሁ። እና እየመራ እያለ ሁሉም ሰው ይሰማዋል፣ ሁሉም ሰው ያደምጠዋል። እሱ ቆሞ ነው የሚናገረው። በዚህ 9ኛ 10ኛ ረድፍ ላይ ያለ ሰው ይመስለኛል። ያ ሰው ግን ያ ስብሰባ የእግዚአብሔር ሐሳብ እንደሌለበት፣ የእግዚአብሔር ፈቃድ እንደሌለበት በመንፈሱ የተረዳ ሰው ነው። እና የሚያወሩት ነገር፣ ሕዝቡም የሚሰማው ነገር፣ የተሰባሰቡበትም ዓላማ ጥሩ እንዳልሆነ ስለተሰማው ወይም ደግሞ የእግዚአብሔር ሐሳብ እንዳልሆነ ስለገባው ልክ ዮሐንስ ከምድረ በዳ በወጣ ጊዜ ላይ ሰብክ የነበረውን ስብከት አይነት ፊቱ እንደ ሙሴ ይመስለኛል የሚያስፈራ መልክ ነው ያለው። እና ብድግ ይልና ከዛ ከተቀመጠበት ስፍራ ላይ ወደዚህኛውም ሰውም ወደ አዳራሹም ፊት ለፊት እየሄደ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ንስሐ ግቡ እያለ በጣም ሲያስጠነቅቀ ያለው። እዛ ውስጥ ያሉ መሪዎች በሙሉ ይመለከቱታል። እሱም ደጋግሞ ወደ መሪዎቹ ፊቱን አዝሮ እጁን ወደ እነሱ እየጠቆመ ንስሐ ግቡ፣ መንግሥተ ሰማያት ቀርባለች፣ የጌታ ምጽአት ቀርባለች እያለ በጣም ባንክሮ ሲነግራቸው ነው የምመለከተው። ነገር ግን ሁሉም ይዩት እንጂ ምላሽ የሚሰጠው ሰው የለም። ምናልባት በሌላ አይነት ነገር ስለሚያውቁት ይሁን አላውቅም፣ ሁሉም ይመለከቱታል። ግን ደግሞ ያ ሰው መናገሩን ይቀጥላል። ከዛ በኋላ እነርሱ አልሰማ ሲሉት ወይም ደግሞ ለእነሱ ከነገራቸው በኋላ ወደ ደጅ ወጥቶ በኃይል ለሌሎች ሰዎች ሲናገር፣ ለወጣቶች ሲናገር አንዳንዶቹ እየሰሙት ሲወድቁ እንደዚህ እንደዚህ አይነት ነገሮችን እመለከት ነበረ። እና እዛ አዳራሽ ውስጥ ያሉ ሰዎች የእግዚአብሔርን አጀንዳ እየተነጋገሩ እንዳልሆነ ነው የሚገባኝ በህልም ውስጥ። ይሄ ተናጋሪው ደግሞ ያ አጀንዳ የእግዚአብሔር አጀንዳ እንዳልሆነና ጌታ ሊመጣ በቅርብ እንደሆነ፣ ጌታ ሊመጣ በደጅ እንደሆነ እየነገራቸው ነው። የሚቀርበው ነገር ወይም ሊነጋገሩበት የሚገባ ትልቁ አጀንዳ ይሄ ሆኖ ሳለ እነሱ ግን ከዛ ውጪ እንደሆኑ ነው
የማየው በህልሜ ውስጥ ማለት ነው። አንድ ነገር መለከታለሁ። ከዚህ ሰው ንግግር በስተጀርባ የጌታ ቁጣ እንደሚመጣ፣ የጌታ ቁጣ እንዳለበት፣ ጌታም ደግሞ በጣም ብዙ ሰዎች ወይም በጣም ብዙ አገልጋዮች ሳይዘጋጁ በድንገት እንደሚመጣባቸው ተመለከትኩኝ። ውድ ወገኖቼ ይህንን ህልም ስመለከት ምናልባት በመሪዎች ደረጃ ባለው ነገር ላይ የመጀመሪያው ሊሆን ይችላል። ነገር ግን ከዚህ ቀደምም በጣም ብዙ ክርስቲያኖች አንድ ስፍራ ላይ ተሰብስበው ድንገት ጌታ ሲመጣ ማንም ሳይዘጋጅ፣ በጣም ብዙ ህዝብ ሳይዘጋጅ ጌታ ሲመጣ በተደጋጋሚ ተመልክቻለሁ። ስለዚህ ለመሪዎችም በኢትዮጵያ ውስጥ ላላችሁ ቅዱሳንም ይህንን ለምትሰሙት በሙሉ ጌታ በጣም በተደጋጋሚ ብዙ ሰው ሳይዘጋጅ፣ ብዙ ሰው የጌታን ምጽአት በመጠባበቅ ባለ ነገር ውስጥ ሳይሆን፣ አንዳንዶች በጨዋታ ውስጥ፣ አንዳንዶች ደግሞ ባልተፈለጉ ሁኔታዎች ውስጥ ሆነው ሲመጣ የተመለከትኩባቸው ጊዜያቶች በርከት ያሉ ናቸው። በመሪዎች ደረጃ ደግሞ አሁን ላይ ይህንን ነገር ተመልክቻለሁና ጌታ ኢየሱስ ክርስቶስ ሊመጣ በደጅ እንዳለ አውቀን አንድ ቀን ወደ እሱ እንደምንሰበሰብ፣ ወደ እሱ እንደምንሄድ፣ ወይም እሱ ደግሞ ወደ እኛ እንደሚመጣ በተዘጋጀ ማንነት ውስጥ እንድንሆን በጌታ ፍቅር አደራላችኋለሁ። ለቤተ ክርስቲያን መሪዎች በጣም ይሄ ወቅት በጣም ባንክሮ ልነግራችሁ የምፈልገው ነገር እግዚአብሔር በቤቱ ላይ የሚያመጣው ጅራፍ እንዳለ ገባኝ። የተረዳሁት እውነት አለ። እግዚአብሔር በቤቱ ላይ በተለይም ደግሞ ባሪያዎች ተብለን በምንጠራው፣ አገልጋዮች ተብለን በምንጠራው፣ እረኞች፣ አስተማሪዎች፣ መጋቢያን፣ ወንጌላውያን፣ ሐዋርያት፣ ነቢያት ተብለን በልዩ ልዩ የአገልግሎት ዘርፍ ውስጥ ላለን ሰዎች በተለይ ደግሞ በጣም በኃይለኛ ቁጣ የሚመጣበት ወይም ደግሞ ቤቱን ለማጥራት የሚመጣበት የእግዚአብሔር ቁጣ ሊመጣ ያለበትም ጊዜ እንደደረሰ ጌታም ደግሞ በጣም ብዙዎቻችን ባልተዘጋጀንበት መንገድ፣ ልባችን ባልተዘጋጀበት፣ መንፈሳችን ባልተዘጋጀበት፣ በሌላ አጀንዳ ውስጥ ባለንበት ወቅት ላይ ጌታ ሊመጣ እንደሆነ ከዚህ ህልም ተረድቻለሁ። እባካችሁ ይህንን የምትሰሙ በሙሉ በጌታ ፍቅር የምጠይቃችሁ በንስሐ ተመለሱ። ይህንን ህልም እንዳየሁኝ በእግዚአብሔር ፊት በንስሐ ነው የሆንኩት። ስለ ራሴ፣ እኔ ስለ በደልኩት፣ እኔ ስለ ሠራሁት ኃጢአት፣ እኔ ስለሄድኩባቸው ያልተገቡ መንገዶች በእግዚአብሔር ፊት በንስሐ ውስጥ ነው ያለሁት። በንስሐም ውስጥ ነው የጌታን ፊት እየፈለግኩ ያለሁትና ምንም አይነት ነገር ውስጥ ብትሆኑ፣ ምንም አይነት የህይወት ምዕራፎችም ውስጥ ብትገኙ በእግዚአብሔር ፊት በንስሐ እንድትሆኑ በጌታ ፍቅር አደራላችኋለሁ። ጌታ ኢየሱስ ክርስቶስ በድንገት ሲመጣ ተመልክቼዋለሁ። በድንገት በሌላ አጀንዳ ውስጥ፣ በሌላ ህይወት ውስጥ፣ በሌላ መስመር ውስጥ እግዚአብሔር በማይከብርበት፣ እግዚአብሔር በሌለበት፣ እግዚአብሔር ደስ ባልማይሰኝበት፣ እግዚአብሔር ባልሰጠን አጀንዳ ውስጥ ስንነታረክ፣ ስንጨቃጨቅ፣ የአጵሎስ የኬፋ እየተባባልን ባለንበት በዚህ ዘመን ውስጥ፣ በክፍፍል ባለንበት ዘመን ውስጥ፣ በራሳችን መንገድ ባለንበት ዘመን ውስጥ፣ በብዙ ምድራዊ ነገር በተያዝንበት ዘመን ውስጥ ጌታ ሊመጣ፣ ጌታ ሊያጠራ፣ ጌታ ኢየሱስ ክርስቶስ ሊወስደን በድንገት ሊመጣ እንደሚችል እንድንገነዘብ አደራላችኋለሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። እግዚአብሔር በምድራችን ያላችሁትን አገልጋዮች ሌሎቻችንንም ሁሉ እንዲያነቃ እግዚአብሔርን ለምነዋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ይህንን መልእክት የሰማን ጨከን እንደምንል እርግጠኞች ነን። እስኪ ደግሞ ይህንን ዝማሬ ሰምተን እንመለሳለን።
ፊቴን እሹት ባልክ ጊዜ ፊትህን እፈልጋለሁ ፊትህን እፈልጋለሁ ፊትህን እፈልጋለሁ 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 አቤቱ አንተ ፊትህን እሹት ባልክ ጊዜ ፊትህን እፈልጋለሁ ፊትህን እፈልጋለሁ ፊትህን እፈልጋለሁ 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 አቤቱ ፊቴን እሹት ባልክ ጊዜ ፊትህን እፈልጋለሁ ፊትህን እፈልጋለሁ ፊትህን እፈልጋለሁ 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 እስቲ አብራችሁን ዘምሩት አቤቱ ፊቴን እሹት ባልክ ጊዜ ፊትህን እፈልጋለሁ ሃሌሉያ ፊትህን እፈልጋለሁ ፊትህን እፈልጋለሁ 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 አቤቱ አቤቱ አንተ አንተ ፊቴን እሹት ባልክ ጊዜ ፊትህን እፈልጋለሁ ፊትህን እፈልጋለሁ ፊትህን እፈልጋለሁ እስቲ ፊቱን እየፈለጋችሁ ፊትህን እፈልጋለሁ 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 ፈልጋለሁ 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 እስቲ አቤቱ አቤቱ አንተ አንተ ፊቴን እሹት ባልክ ጊዜ ፊትህን እፈልጋለሁ ፊትህን እውነት ነው መመለስ አለብን ነገሮች እየባሱ በሄዱ ቁጥር ቤተ ክርስቲያንም ሊጨምርባት እንደሚገባ ሳይታለም የተፈታ ነው ቤተ ክርስቲያንም መንቃት ከመንፈስ ቅዱስ ጋር በጣም ህብረት ማድረግ በኃይል መሄድ እንደሚገባት ሳይታለም የተፈታ ነው ከመቼውም ጊዜ ይልቅ እጅ ለእጅ የምንያያዝበትም ጊዜ ነው ለዕለቱ ያዘጋጀነው የመጽሐቱ አዋጅ ነጋሪ የተከታተላችሁትን ይመስል ነበር በሚቀጥሉት ቀኖቻችን በማንኛውም መንገድ ሁሉ የምሥራቹንና መጽሐቱን የኢየሱስን አዳኝነት ለሰዎች ሁሉ ለማወጅ የምንቸኩልበት እንዲሆን መንፈስ ቅዱስ እንዲረዳን ፊቱን እንፈልግ ቀዳዳችን ተደፍኖ ላያልቅ መክሊታችንን ሊያስቀብረን መልኩን እየቀያየረ ለሚመጣልን የጨለማው የቤት ሥራ በጸሎት እናምልጥ ለእኛም ጸልዩልን በሐሳብም በገንዘብም በተሰጣችሁ ጸጋ ሁሉ ከጎናችሁ ኑኑ በሚቀጥለው ሳምንት እንገናኛለን ዜናውን ያነበብኩት ብስራት ታደሰ ነኝ በቴክኒኩ ደግሞ ወንድማችን ይልቃል አስራት እንዲሁም ዜና በመጽሐፍታችን ፀሐይ መኮንን ነበርን ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8 በደህና ሁኑ
የተከበራችሁ ተመልካቾቻችንና አድማጮቻችን የምጽአቱ አዋጅ ነጋሪ ዜና እንግዲህ አላማችን የመጨረሻውን ዘመን አስመልክቶ የምስራቹን ወንጌል ለሰው ፍጥረት በሙሉ ማብሰር ነው። በዚህም መሰረት ዛሬ ይህንን ዜና አይታችሁና ሰምታችሁ ላላችሁ ለእናንተ አንድ መልእክት ልነግራችሁ ነው። በዚህ ሰዓት እግዚአብሔር አምላክ ባጠገባችሁ እንዳለ ወቁ። ከእናንተ አንድ ነገር እየተጠባበቀ ነው። ከሰማሁትና ካየሁት መረጃ የተነሳ ልቤ ተነክቷል የምትሉ በየትኛው አገርና ቦታ በማይመችም ሁኔታ ውስጥ በዚህ ሰዓት ላላችሁ ይህንን ትልቅ ድል እንድትጠቀሙበትና እንዳያልፋችሁ የፍቅር አምላክ ጥያቄ እያቀረበላችሁ ወገኖቼ፣ ነገ የእናንተ አይደለም። ሕይወት እንደዚህ እንዳያችኋት እንፋሎት ናት። የእናንተ የሆነው ዛሬ ያውም አሁን ነው። ስለዚህ አንድ ነገር ብቻ ይጠበቅባችኋል። ሕይወታችሁን ለመስጠት አሁኑኑ በዚህ ሰዓት እሺ እንድትሉና እንድትወስኑ ነው። ወገኖቼ፣ የዘላለም ሕይወት ለመውረስ እጅግ በጣም ቀላል ነው። በመጽሐፍ ቅዱስ በሮሜ ምዕራፍ 5 ቁጥር 12 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት፣ እንደዚሁም ሁሉም ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ፣ ለእኔም ለእናንተም ለሁላችንም ደረሰ ሞት ስለሚል፣ እንደዚሁም ደግሞ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን ብሎ ደግሞ ትልቅ ተስፋ በተገባልን መሠረት ኃጢአተኛ መሆናችንን በማመንና እንዲያው በጸጋው ለመጽደቅ በመስቀል ላይ የሞተልንንና ከሞት የተነሳልንን በልብ በማመን በተጨማሪም ይቅር በለኝ ለማለት በአፋችን በመናገር ከሞት ወደ ሕይወት መሻገር ይሆናል፣ ይቻላል። እሱም አሁን የሚሆን ነው። እንግዲህ ይሄ የንስሐ ጸሎት ይባላል። ስለዚህ አሁን እጅግ በጣም የተወደደውና የተከበረው ሰዓት ጋር ደርሰናል። ባላችሁበት ቦታ እኔ የምለውን ተከትላችሁኝ በእምነት ተናገሩ። እግዚአብሔር አምላክ ሆይ፣ በፊትህ ቀርብ ያለው እኔ ኃጢአተኛ ነኝ፣ ይቅር በለኝ። ጌታ ኢየሱስ ስለ እኔ ኃጢአት እንደ ሞተና እንደ ተነሳ ዛሬም ሕያው እንደሆነ በሙሉ ልቤ አምናለሁ፣ በአፌም መሰክራለሁ። ኃጢአተኛ ነኝና ማረኝ። ከዛሬ ጀምሮ የሕይወቴ ጌታ አንተ ነህ። በክቡር ደምህ እጠበኝ፣ ልጅህ አድርገኝ። ስለ ተቀበልከኝ፣ ከሰይጣን ባርነት ነፃ ስላወጣኸኝ አመሰግንሃለሁ። ስላዳንከኝ፣ ልጅ ስላደረከኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግንሃለሁ። አምላኬ ነህ፣ አመልክሃለሁ። በሕይወት መዝገብ ላይ ስሜ ስለተጻፈ አመሰግንሃለሁ። ከዚህ በኋላ መንፈስ ቅዱስ ምራኝ፣ አሳድገኝ። በጌታ በኢየሱስ ክርስቶስ ስም አሜን። አብራችሁን የጸለያችሁ በሙሉ እንኳን ደስ አላችሁ። በድጋሚ እላችኋለሁ እንኳን ደስ አላችሁ። ዳግም ተወለዳችሁ የሚባለው በቃ ይሄ ነው። አሁን ብትሞቱም የሚቆጭ ነገር የለም፣ ከሁለተኛው ሞት አምልጣችኋልና። በዚህ ሰዓት በአንድ ኃጢአተኛ ንስሐ መግባት በሰማይ በመላእክት ፊት ታላቅ ደስታ ሆኗል። እንግዲህ በመጨረሻ የምነግራችሁ መጽሐፍ ቅዱስን አንብቡ፣ በአካባቢያችሁም ደግሞ ወደሚገኝ ቤተ ክርስቲያን ሂዱና ከእነርሱ ጋር ኅብረት አድርጉ፣ ወደ ኋላ እንዳትመለሱ። በየቀኑም ደግሞ መጸለይንም እንደዚሁ ተለማመዱ። በጌታ ደስ ይበላችሁ፣ እግዚአብሔር ይባርካችሁ። በዚህ በምድር ከተገናኘን እሰየው፣ ካለበለዚያም በአባታችን የዘላለም መንግሥት እንገናኛለን። በደህና ሁኑ።